Ali Suleiman. Yeah. Commissioner. ህዋትን አይመለከተም እንዴ? ጸረ ሙስና የቲፒኤልኤፍ አባላትን አይመለከተም? የሚመለከተው ኢትዮጵያኖችን ብቻ ነው? ምስኪኖችን ብቻ ነው? ትንንሽ አዜብ መስፍንን አይመለከተም? ስብሐት ነጋን አይመለከተም? የወያኔ ዲክታተሮችን አይመለከተም? ሰው ስራ የሚሰሩ ከሆነ በትክክል ስራውን የሚሰሩ ከሆነ በዚህ እድሜው እንዴት የወያኔ አሻንጉሊት ይሆናሉ? እውነት የኢትዮጵያ ጸረ ሙስና ኮሚሽነር ከሆኑ እርሶ ልጆት ምን ብሎ ያስተምራሉ? የያኔ አካሎችን አይመለከትም? እና በጣም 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 አሳፋሪ ነገር ነው ያደረጉላሉ። በንጽሃን ኢትዮጵያኖች ላይ ለምን ትጫወታላችሁ? እስከ መቼ እንደዚህ ያደረጉ? እውነቴን ነው እኔ ወንጀለኞች ሪኮመንድ ማድረጉ ተዘፈቁትን የያኔ ሰዎች ለምንድን ነው የማይመንተን ማለት? የምመክሮት ነገር አሁን የፖለቲካ ጥገኝነት ጠይቁ። ትክክለኛ ጸረ ሙስና ያው ለልጆት ምን ብለው ያስተምሯታል? ለዚህ ልጅ አሁን ምን ብለው ነው የምታስተምሯት? ለምን የሙስና ሰራተኞች የሙስና በጣም አሳፋሪ ነው። ወያኔ አካሎች ለምንድን ነው እርሶ ማያስ? አሳፋሪ ነው። በጣም በጣም ማፈሪያዎች ናቸው። ኮሚሽነር ከሆኑ እርሶ ለምን ማፈሪያ? ትክክለኛ ሰው ወዲህ ይደውል